ዋው ሪሊ ዩቲዩበሮች ሊያጋነፍ እንግ አይደለም የምር ይሄን አፕሊኬሽን እስከዛሬ ስልካችሁ ላይ ያልጫናችሁ ካላችሁ ተሸውዳችኋል ስላችሁ ምን ልላችሁ ፈልጌ መሰላችሁ ይሄን አፕሊኬሽን ስራው 1 ጂቢ ለምሳሌ ያህል የ1 ጂቢ ፋይል ብታስገቡበት ወደ 100 ሜጋባይት ወደ 50 ሜጋባይት ከፈለጋችሁ ወደ 30 ራሱ ኮንቨርት ማድረግ ትችላላችሁ ማለት ነው ስላችሁ ይሄም ደግሞ ሲሰሩ የቪዲዮአችሁን ኳሊቲ አንድችም ንክቻ ያደርግም ማለት ነው ለዚህም ነው በጣም የወደድኩና ለናንተ ላቀርብ የተገደድኩት ማለት ነው ሶ ይሄንም አፕሊኬሽን የምታገኙት Google Play Store ላይ ገብታችሁ ስማርት ቪዲዮ ኮምፕሬሰር ብላችሁ ሰርች ብታደርጉ ታገኙታላችሁ አሊያም በቀላሉ የቴሌግራም ቻናል ላይ አስቀምጥላችኋለሁ እዛ ገብታችሁ መጠቀም ትችላላችሁ ማለት ነው ዳይ አሁን የአፕሊኬሽን አንዳንድ ነገሮችን አብረን የምናወራን ማለት ነው ዳይ ቀጥታ ወደ ቪዲዮ በዛሬው ቆይታችን ደግሞ ኢንትሮ ላይ እንዳያችሁ መሰረት ስማርት ቪዲዮ ኮምፕሬሰርን ይዤላችሁ መጥቻለሁ ማለት ነው ለዩቲዩበሮች በጣም ወሳኝ አፕሊኬሽን ነው ዳይ አሁን ይሄው እዚህ ጋር እንደምታዩት የአፕሊኬሽን አይኮን ይሄው እዚህ ጋር እንደምታዩት ነው ማለት ነው ስማርት ቪዲዮ ኮምፕሬሰር ይባላል ማለት ነው ዳይ እስቲ አሁን ለመግቢያነት አለ እስቲ አንድ ዝም ብለን ፋይል አስገብተንበት እናያለን ማለት ነው ዋው በጣም የተመቸኝ አፕሊኬሽን ነው ማለት ነው ባይዞ እዚህ ጋር የአፕሊኬሽኑ ስራው እዚህ ጋር ቪዲዮ ብቻ ነው ኮምፕሬስ ማድረገው ያው ሌላ ስራ የለውም ማለት ነው እዚህ ጋር ያው እዚህ ጋር የበቀይ አይኮን ሴሌክት ምትላለች ማለት ነው ላሳያችሁ በደንብ እዚህ ጋር እንደምታዩት ሴሌክት ፋይል ቱ ጌት ስታርትድ ይላል ሶ እዚህ ጋር ሴሌክት ምትሏን አንዴ ክሊክ እናደርጋታለን ከዛ ሪዳይሬክት አድርጎ ቀጥታ ወደ ፋይላችን ይወስደናል ማለት ነው ይሄው እዚህ ጋር በደንብ ይውልኝ እዚህ ጋር ላሳያችሁ እዚህ ጋር ይሄው እንደምታዩት 114 ሜጋባይት የሆነ ቪዲዮ አለኝ ማለት ነው እሱን ኮንቨርት እናደርጋለን አብረን አሁን ክሊክ እናደርጋለን አንዴ ኦኬ ይሄው እዚህ ጋር እንደምታዩት የ110 ምናምን ሜጋባይት ቪዲዮ ነው ቪዲዮ እንደምታዩት እዚህ ጋር ያለፈው ቪዲዮ ቱቶሪያል ሰራውላችሁ ነው ስለ ፒክሰል ላብ ማለት ነው እስቲ አሁን እሱን እንዴት ስቴፕ ባይ ስቴፕ ሙሉ ነገሩን አሳያችኋለሁ ማለት ነው እዚህ ጋር ዳይሜንሽን ይላል ዳይሜንሽን ማለት ምንድነው አስፔክት ሬሽዮ የምትሉት ነገር ማለት ነው ዩቲዩብ ስታንዳርድ ታውቃላችሁ እዚህ ጋር የመጀመሪያው ላይ ዳይሜንሽን ይላል ዳይሜንሽንስ ሶ እዚህ ጋር ዳይሜንሽንስ ሙሉውን እዚህ ጋር ምንድነው የምታደርጉት ወደ 7 እናደርጋለን ማለት ነው ወይም 1080 ዩቲዩብ ስታንዳርድ ስለሆነ 1080 ወይም 360 በ7 እናደርጋለን ደን ደግሞ ቀጣይ ኮምፕሬሲንግ ስፒድ ይላል ኮምፕሬሲንግ ስፒድ ማለት ኮንቨርት ያደርግላችሁ ስፒዱ በምን ያህል ሚሊዮን ያስመርጣችኋል ማለት ነው እሱን ደግሞ እዚህ ጋር ሚዲየም ላይ ነው ያለው ከፈለጋችሁ እዚህ ጋር ፋስት አለ ሚዲየም ስለው ቬሪ ስለው እና ቬሪ ፋስት አለ ማለት ነው ሶ እኔ ቬሪ ፋስት ላይ አድርገዋለሁ ማለት ነው እዚህ ጋር ነው እዚህ ጋር እንዲ ዋናው ነገር እዚህ ጋር ዋናው ነገር ምንድነው እዚህ ጋር ኳሊቲ ትሉት ነገር ማለት ኳሊቲ የሚባለው ነገር ነው ማለት ነው ኳሊቲ እዚህ ጋር ወደ ቀኝ ስክሮል ታጎምዶ የሚያደርገው ኳሊቲው በጣም የቀነሰ ሜጋባይቱን ማለት ኳሊቲውን የጨመረ ሜጋባይቱን ደግሞ ከፍ ያደርግ ይሄድልናል ማለት ነው ሶ እዚህ ጋር ኳሊቲውን እዚህ ጋር ወደ ጎን ታጎምድረው 20% ላይ ነው ማለት ነው እዚህ ጋር ይሄው እንደምታዩት እዚህ ጋር ሆነ ማለት 20% ነው ደን እዚህ ጋር ደግሞ ወደ ሌፍት ስክሮል ታደርጉት ምንድነው 100% ላይ ነው ማለት ነው ኳሊቲው ሶ ኳሊቲውን እንደምንም አድርጋችሁ ምንም ይሁን ምን ኳሊቲውን 100% ላይ ማድረግ አለባችሁ because አሊያም ቪዲዮአችሁ የተንዛዛ ይሆናል ስለዚህ ይደብራል ሶ ይሄው እዚህ ጋር 110 ምናምን ሜጋባይቱን ወደ 81 ሜጋባይት ኮንቨርት አድርጋለሁ ማለት ነው ይሄው እዚህ ጋር እንደምታዩት ቪዲዮ ሳይዙ የመጀመሪያ አሳይቻለሁ ቅድም 118 ሜጋባይት ነበር አሁን ቀጥታ ኮንቨርት አድርግ ስንት የሚያደርግልኝ ይሄው እዚህ ጋር እንደምታዩት ነው ማለት ነው ኦኬ ደን ሶስተኛ ላይ ምን አደረገው ምንድነው እዚህ ጋር እንደምታያችሁ ኮንቨርት ምቷን ክሊክ ታደርጉታላችሁ ማለት ነው በቀላሉ ከዛ ፕሮሰስ ማድረግ ይጀምርላችኋል ኦኬ እዚህ ጋር ፋይሉን ኔም መስጠት ከፈለጋችሁ መስጠት ትችላላችሁ ማለት ነው እኔ ዛሬ ዝም ብዬ ኤግዛምፕል ስለሆነ ዝም ብዬ ቲፕ ለበለው ደን እዚህ ጋር ደግሞ ምንድነው የምታደርጉት እዚህ ጋር
ወደ ታች አውት ፎልደር ብሎ ያስመርጣችኋል። ቪዲዮ የት ሴቭ እንዲሆንላችሁ ነው የምፈልገው ብሎ ያስመርጣችኋል። አውት ፎልደር ኢንተርናል ስቶሬጅ ብሎ እዚህ ጋር ለናምቶልኛል። ደን እዚህ ጋር ሞር ኦፕሽንስ ብለዋል። እሱን ክሊክ አድርጋችሁ ብዙ የተለያዩ ነገሮችን ማስገባት ትችላላችሁ። ታይትሉን ማስገባት ትችላላችሁ ማለት ነው። ደን እዚህ ጋር ሶስተኛ ላይ ደን እለዋለሁ ማለት ነው ሲጨርስ። ኦኬ ያው እዚህ ጋር ፕሮግረስ ኮንቨርቲንግ ፕሪፔሪንግ ብሏል። ሶ እዚህ ጋር 100% እስኪሆን የግድ መታገስ አለባችሁ ማለት ነው። ያው እዚህ ጋር ተጠብቁታላችሁ። ፕሮሰስ አድርጎ ባንዴ ይጨርስላችኋል። ደን እዚህ ጋር እሱ ኮንቨርት ያደረገ የተለያዩ ስራዎችን መስራት ከፈለጋችሁ እዚህ ጋር ላሳያችሁ በደንብ ራን and background የምትሉን መምረጥ ትችላላችሁ ማለት ነው። እሱ ኮንቨርት ያደረገ የተለያዩ ስራዎችን መስራት ከፈለጋችሁ ራን ኢን ባክግራውንድ ነክታችሁ በቃ እናንተ የፈለጋችሁትን ስራ መስራት ትችላላችሁ ማለት ነው። እስቲ ውጤቱን ሪዛልቱን የማሳያችሁ ሆናን ከትንሽ አፍታ በኋላ ማለት ነው። ኮምፕሬስ አድርጎ ይጨርስ። አሁን እንደምታዩት እዚህ ጋር 10% ላይ ነው 2% ላይ ነው ማለት ነው። ሶ እዚህ ጋር አብረን እናያለን። ትንሽ ደቂቃ ታገሱ። እስኪጨርስ እንጠብቀዋለን።